ይስጥልን የሰብሪሳት ተከታታዮች ለዛሬ ይዘንላችሁ የመጣነው የRT809F ፕሮግራመርን የተለያዩ አጠቃቀሞች ውስጥ ላይ ምን እንዳለ እንዴት አድርገን መጫን እንዴት አድርገን ከኮምፒውተራችን ጋር ማስተዋወቅ እንደምንችል ነው። በቅድሚያ እቃውንና ውስጡ ላይ ያሉትን እንመለከታለን። አብራችሁን ቆዩ። እንደምትመለከቱት ካርቱኑ ልክ ስናወጣው ፊት ለፊት ላይ የምናገኘው በቅድሚያ ፕሮግራመሩን ሲሆን ከጎን ደግሞ የምትመለከቷቸው የአይሲ አዳፕተሮች ናቸው። ይሄ ፕሮግራመሩ ፊት ለፊት ገጽታ ሲሆን በጎን በኩል HDMI ያለው ይሄ HDMI የሚጠቅመው ከቲቪያችን ጋር ቲቪያችንን ሳንፈተው ሶፍትዌር ለመጫን ነው። ይሄኛው VGA ኬብልም እንደዛው በቪዲዮም ኬብል ለቲቪዎች ሶፍትዌር ለመጫን ነው የሚጠቅመው። ከዚህ በተጨማሪ VGA in እና VGA out ነው ያለው። የዚህን አጫጫን በሌላ ጊዜ ማሳያችሁ ይሆናል። ይሄ ደግሞ እንደምትመለከቱት USB የፕሮግራመሩ IC የምንጭናቸውን IC የምናስቀምጥበት አዳፕተር ነው። ከዚህ በፊት ፕሮግራመር ስንገዛ እነዚህ ነገሮች ለብቻቸው ስለነበር የሚሸጡት ተጨማሪ ወጪ የነበረው ሲሆን ይሄ ፕሮግራመር ግን ከትክክለኛው ቦታ ከተገዛ አብሮት ነው የሚመጣው። ይሄ መቆንጠጫ እንደምትመለከቱት 3 መቆንጠጫዎች አሉት። SOP8 ባለ ትንሿ፣ SOP8 ትልቁ እና ደግሞ SOP16 ናቸው። የራሳቸው የተለያየ ጥቅም አላቸው። የመጀመሪያዎቹ ሁለቱ ለሪሲቨር ሲሆኑ SOP16 ደግሞ ማንኛውም 88 እግር በግራና በቀኝ ላለው IC ፕሮግራም ለማድረግ የሚጠቅም ሲሆን ይሄ ደግሞ ICSP አዳፕተር የሚባል ሲሆን እኔም ጥቅሙን አላውቀውም። ባወቅኩበት ጊዜ ግን እንደማሳውቃችሁ ቃል እገባለሁ። በመቀጠል ወደ ውስጥ ስንገባ ይህችን ኬብል እናገኛታለን። ይህች ኬብል ቦርድ ላይ እንዳለ አይሲውን በብሎወር ሳንነቅል መጫን የምንችልበት ሲሆን ከዚህ በተጨማሪ እችኛዋን ኬብል በምንጠቀምበት ጊዜ የግድ አይሲው ከዚህ በፊት ያልተበየደ መሆን አለበት። ከተበየደ ስለሚያስቸግረን ማለት ነው። እቺ የዚች መቆንጠጫዋ የፒንሳው አይነት መቆንጠጫ አዳፕተር ስትሆን እንደዚህ ነው የምትገናኘው ከዚህ ከአዳፕተሩ ጋር። በመቀጠል ፕሮግራመሩ ጋር እናገናኘዋለን ማለት ነው። በኋላ ላይ ማሳያችሁ ስለሚሆን ችግር የለውም። ይሄ VGA ኬብል ደግሞ ቀደም እንዳልኳችሁ ፕሮግራመሩን ከቲቪ ጋር በVGA ኬብል በማገናኘት እንድንጭንበት የሚረዳን ኬብል ነው። በተጨማሪ ይሄ USB ኬብል ደግሞ ፕሮግራመሩን ከኮምፒውተራችን ጋር የምናገናኝበት ነው። ይሄ ደግሞ ሌላ ከላፕቶፕ እና ከስክሪን ጋር የተያያዘ ጥቅም ያለው ሲሆን በዩስ ፕሮግራም ለማረግ የተለያዩ ነገሮችን ፕሮግራም ለማረግ የሚረዳ ነው። የራሱ ኤክስፐርቶች አሉት። በነገራችን ላይ ይህ ፕሮግራመር ኢንተርናሽናል እቃ ስለሆነ ዩቲዩብ ላይ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። ያው የሙያ ነገር ስለሆነ ይሄኛውን ካያችሁት በኋላ ሌሎቹን ማግኘቱ ይከብዳል ብዬ አላስብም። መረዳቱም ይከብድ አይመስለኝም። በመቀጠል የምናየው እንዴት አድርገን ከኮምፒውተራችን ጋር ማስተዋወቅ እንደምንችል ነው። ከኮምፒውተራችን ጋር ለማስተዋወቅ በቅድሚያ ፕሮግራመራችንን በዚህ ኬብል ከኮምፒውተራችን ጋር የምናገናኝ ይሆናል። ከኮምፒውተራችን ጋር ካገናኘን በኋላ ከስር ዲስክሪፕሽን ላይ ያለችውን የRT809F ፕሮግራመር ሴትአፕን ዳውንሎድ በማድረግ ኤክስትራክት ታረጓታላችሁ። ኤክስትራክት ካረግናት በኋላ እንደዚህ እንደምታዩት ትመጣለች። ደብል ክሊክ አድርገን ፎልደሩን እንከፍትና ይሄ ነው ሴትአፑ። ደብል ክሊክ አድርገን ራን ማድረግ ነው፣ ወይም ራይት ክሊክ አድርገን ኦፕን አድርገን ራን ማድረግ ነው። ኔክስት ማለት ነው። ከዚህ በኋላ የሚከብድ ነገር የለውም። ይህንን ሴትአፕ ከጫንም በኋላ ለብዙ ሰዎች ያለምንም ችግር ቀጥታ በቃ ሴትአፑን ስትከፍቱት የሚሰራ ሲሆን አንዳንድ ላፕቶፖች ላይ ግን የግድ ድራይቨሩ ኮንፊገር መደረግ ይፈልጋል። ይሄ ሶፍትዌር ድራይቨሩም ሶፍትዌሩም አብሮት ስለሆነ ድራይቨሩ ኮንፊገር መደረግ ይፈልጋል። እሷን እንዴት አድርጋችሁ እንደምታስተካክሉ እንዳጋጣሚ የኔውም እንቢ ስላለ በዛው ማሳያችሁ ይሆናል።
በቅድሚያ ልክ ፕሮግራመሩ እንደከፈተ የምናደርገው ነገር ቢኖር ይሄው እንደምታዩት የሚያሳየው ፕሮግራመሩ አልተገናኘም ነው የሚለው። ላንጉጁን ከላይ እንቀይራለን፣ ወደ እንግሊሽ እንቀይራለን። ከዛ በኋላ ሴቲንግ ላይ በመሄድ የፕሮግራመሩ ሴቲንግ ላይ በመሄድ ሪኢንስታል ዩኤስቢ ድራይቨር እንለዋለን እና ፕሮግራመሩን መንቀል አለብን። በዚህ ጊዜ ፕሮግራመሩ መነቀል አለበት፣ ካልተነቀለ አይሆንም። እዛ ኦኬ እንለዋለን። ለአንድ ለሁለት ደቂቃ ያህል እንጠብቅና ኤክስ አድርገን ወይም ዘግተነው እንወጣለን ማለት ነው። ከዛ እንደምትመለከቱት RT809F ብሎ የራሱ የፕሮግራመሩን ሾርትከት ያስቀምጥልናል። ያንን ሾርትከት እንከፍተዋለን። ልክ ፕሮግራመሩ ሲሰራ አሁን ፎቶ ላይ እንዳያችሁት የሲሪያል ነምበሩን የፕሮግራመሩ ሲሪያል ነምበር ያመጣዋል ማለት ነው። አሁን የምንጭነውን ፕሮግራመር እንዴት አድርገን ነው በስተክክል ማስቀመጥ የምንችለው የሚለውንም እናያለን ማለት ነው። በቅድሚያ የምትፈልጉትን የአይሲ አዳፕተር መያዝና መጠቀም ይኖርባችኋል። አሁን እዚህ ጋር ምን አለ መሰላችሁ፣ ማንኛውም አይሲ ላይ አንድ ትንሽዬ ዶት አለች፣ ነጥብ ማለት ነው። እና እሱ አይሲ የምታሳየው ነገር ምንድነው? አንድ ቁጥር ነው። የአይሲው አንድ ቁጥር የቱ ጋር እንዳለ ነው። አሁን ባለ 8 እግር ከሆነ 1 2 3 4 5 6 7 8 ነው የሚሆነውና ያቺ ዶት ያለችበት ቦታ አንድ ቁጥር ነው ማለት ነው። አሁን እዚህ አይሲ ላይ ቆይ አስተካክዬ የማሳያችሁ ይሆናል። ከላይ በቀኝ በኩል ያያችኋት ዶቷ ስትሆን እሷም አንድ ቁጥር ነች እና አንድ ቁጥሯን ነው በስተክክል አድርገን ማስቀመጥ ያለብን። ፕሮግራመሩም ላይ ምስል አለ፣ በነጥቧ መሰረት ነው የምናስቀምጠውና እንደምትመለከቱት ይሄ መቆንጠጫ ከፍና ዝቅ የሚል ነው። ከፍ አድርገን አይሲውን አስገብተን ስንለቀው ቆንጠጥ አድርጎ የሚይዘው ስለሆነ ወዴትም አይንቀሳቀስም። ከዛ አይሲውን በተባባለው መሰረት አንድ ቁጥሯን ከላይ በግራ በኩል አድርገን እናስቀምጣታለን። በምታስቀምጡበት ጊዜ አንዳንዴ ሊያስቸግር ይችላልና ነገሮቹን ቼክ ማድረግ፣ ተጣሙም ከሆነ ቼክ ማድረግ እና እንዳይሰበርባችሁም ጥንቃቄ ማድረግ ያስፈልጋል። ከዚህ በመቀጠል ፕሮግራመራችን ላይ እናስቀምጠዋለን። ፕሮግራመራችን ላይ ስናስቀምጥ ዲያግራም አለች። ዲያግራማ ባለችበት መሰረት ከላይ አንድ ቁጥር ከላይ በግራ በኩል ነው መቀመጥ ያለበት፣ ግዴታ ነው እሱ። አይሲው ከላይ በግራ በኩል ነው መቀመጥ ያለበት። አሁን ደግሞ የምናየው እንዴት አድርገን ከኮምፒውተራችን ወደ አይሲው ሶፍትዌር መጫን እንችላለን። ኮምፒውተራችን ላይ ያለውን ሶፍትዌር ወደ ኮምፒውተራችን ወደ አይሲው እንዴት መጫን እንችላለን። ለምሳሌ የተበላሸ ሪሲቨር ካለ ዳታ አይሲውን በመንቀል ከዛ በኋላ ኮምፒውተራችን ላይ ፋይሉ ካለ ያንን ፋይል መርጠን ወደ ፕሮግራሙ ወደ አይሲው እንዴት መጫን እንችላለን። ልክ እንደዚህ ካደረግን በኋላ በቀጥታ የምናደርገው ነገር ምንድነው? ፕሮግራመሩ ላይ ከላይ በግራ በኩል ያለውን ስማርት አይደንቲፋይ የሚለውን ወይም ስማርት አይዲ የምትሏን እንመርጣለን። ይህንን ከመረጥን በኋላ ምናልባት የተለያዩ ኢረሮች ከመጡ ጫን ብለን አይሲውን በመያዝ ምናምን ማስተካከል ይኖርብናል፣ እግሩ ስላልደረሰ ነው። ከዛ በመቀጠል ኦፕን ከእንልና እንደምትመለከቱት የምፈልገውን ፋይል ከፈለኩት ፎልደር ላይ መርጣለሁ። ከመረጥኩኝ በኋላ ራይት የምትለውን አማራጭ እጫናለሁ ማለት ነው። ራይት የምትለውን አማራጭ እጫንና ራሱ ኢሬዝ አድርጎ ራይት አድርጎ ከዛ በኋላ ቬሪፋይ አድርጎ ምናምን ይጨርሳል። ልክ ሲጨርስ ከታች ጋር ኦኬ የምትል ሜሴጅ ያመጣልናል። አሁን ይሄ ቬሪፋይ እያደረገ ነው። ልክ ኦኬ የምትለው ሜሴጅ ሲመጣ ጨርሷል ማለት ነው ፕሮግራም አድርጎ። አሁን ይሄ አልቋል። ይሄንን አይሲ ለሌላ ነገር ሪሲቨራችን ላይ በየድን እንጨርሳለን ማለት ነው። አሁን ደግሞ እንዴት ከሚሰራ ሪሲቨር ላይ አይሲውን ነቅለን ዳታውን ወደ ኮምፒውተራችን ማምጣት እንችላለን ለሌላ ጊዜ እንዲጠቅመን ማለት ነው። በመቀድሚያ አይሲውን ካስቀመጥን በኋላ ስማርት አይደንቲፋይ እንላለን። አሁንም ሁሉ ጊዜ ግድ ነው ይሄ። ስማርት አይደንቲፋይ ካልን በኋላ ይነግረናል። ሪድ እንለዋለን። ሪድ ስንለው አይሲው ላይ ቀጥታ ወደ ኮምፒውተራችን ወደ ፕሮግራመሩ ማንበብ ይጀምራል ማለት ነው። ይህንን አንብቦ ልክ ሲጨርስ ሴቭ እንድናደርገው የመረጥንበት ፎልደር ላይ ከነስም የሚያመጣልን ይሆናል። አሁን ይሄ ቬሪፋይ እያደረገ ነው። እስከሚጨርስ እንጠብቀዋለን።
እዚህ ጋር እንደምትመለከቱት ከዚህ በኋላ ስም መስጠት ነው። ስም በምትሰጡበት ጊዜ የሪሲቨሩን ብራንድ እና ሞዴል ማስቀመጣችሁ እንዳትረሱ ለሌላ ጊዜ ላለመሳሳት። አሁን እዚህ ጋር SM2350 ወይ 2560 የፈለኩትን ብዬ መስጠት ይችላልው እንደ ሪሲቨሩ አይነት ማለት ነው። 2560 ብሪሊያንት ብለን ሴቭ እናደርጋለን ማለት ነው። ይሄ ማለት ፋይሉ ከሪሲቨሩ አይሲ ላይ ወደ ኮምፒውተራችን ሴቭ አድርገናል፣ ለሌላ ጊዜ ይጠቅመናል ማለት ነው። ሴቭ ሆነ ማለት ነው። በተመሳሳይ መልኩ ኢሬዝም ለማድረግ አይሹን ባዶም ለማድረግ ይሄንን ሜተር መጠቀም ትችላላችሁ። ቀላል ነው ኢንተርፌሱ። ትንሽ መረዳት ለሚችል ሰው በጣም ቀላል ነው። ይከብዳል ብዬ አላስብም። የሚከብዳችሁ ነገር ካለ ቴሌግራም ቻናላችንን በመቀላቀል እዛ ላይ ባለው ዩዘር ኔም ላይ ኢንቦክስ መላክ ትችላላችሁ። እቃውን ለመግዛት ለምትፈልጉ ከእኛ ዘንድ ማግኘት ትችላላችሁ። ከቪዲዮ እንግዲህ ይከብዳል ብዬ አላስብም። ቪዲዮውን የሰራ ነው ብዙ ሰዎች ጥያቄ ስላቀረቡ ነው የነበረው። ይሄንን ይመስላል። በቀጣይ ደግሞ የምናየው እንዴት አድርገን ባለ ኬብሏን አዳፕተር ኬብል ባለ ኬብሏን መቆንጠጫ እንዴት አይሲውን ሳንነቅል ያለችዋን ኬብል ተጠቅመን እንዴት ሶፍትዌሩን መጫን እንደምንችል ነው። አሁን እዚህ ጋር እንደምትመለከቱት እቺነሽ ኬብሏ ቅድም እንዳልኳችሁ አንድ ቁጥሯን ማወቁ ወሳኝ ነው። የአይሲዋን አንድ ቁጥሯን ማወቁ እዚህም ቦርዱ ላይ ተጽፎልናል። እቺ አዳፕተሯ እንደምትመለከቱት ከ1 እስከ 8 ተጽፎበታል እዚህ ላይ እና ከ1 እስከ 8 የተጻፈበት ምክንያት ለምልክት እንዲረዳን ነው። እና ቀጥታኛ የምንፈልገው አንድ ቁጥር ነውና እዚህ ኬብል እንደምታዩት በቀኝ በኩል ፒንክ ኬብል አለች፣ አንድ ሮዝ ኬብል ማለት ነው። እና እሷን ሮዟን ኬብል በአንድ ቁጥሩ በኩል እናረጋታለን እንድትረዳን ለምልክትነት እንድትረዳን ማለት ነው። ይሄው ፒንኩን ኬብል እንደምትመለከቱት አንድ ቁጥር ነው፣ ለሪፈረንስ እንዲረዳን ነው ያን የምናረገው። አሁን ይሄ ሳምፕል ቦርድ ነው እና ይሄንን ቦርድ አይሲዋን ይሄው ፒንኳን ኬብል አሁንም ቢሆን ወደ አንድ ቁጥሩ ነው ማድረግ ያለብኝ። እዚህም ጋር ቢሆን ወደ ነጥቧ ማለት ነው። ፒንኳን ኬብል ወደ ነጥቧ አረጋታለሁ። ቀጥታ አይሲው ላይ እናስቀምጠዋለን ማለት ነው። ቆንጥጠን እናስቀምጠዋለን እዛው ላይ እንዳለ እግሮቹ መነካካታቸውን ቼክ አድርገን አላይን አድርገን በስትክክል ቁጭ ማድረግ ነው። ይሄው እንደዚህ ማለት ነው። ይሄንን ካደረገን በኋላ ይሄኛውን አዳፕተር በፊት የምንጠቀምበትን አዳፕተር ሙሉ በሙሉ አንስተን ይሄኛውንም ስናስቀምጥ አንድ ቁጥሯ ከላይ በግራ በኩል አድርገን እንከታታለን። ከከተተን በኋላ መቆለፍ ነው ማለት ነው። ጨርሰናል። ከዚህ በተጨማሪ አሁንም እንደተለመደው እንደቀደሙ ስማርት አይዲንግ ነው። ይሄ ኤረር በመጣበት ጊዜ ቼክ አድርጉ ነው እዛ ጋር ይነግረናል። ይሄን ተምፒን አልተገናኘም ተምፒን ፖር ኮንታክት አንጥለው ብሎ ስለሚነግረን ቼክ አድርገን ስማርት አይዲ ማለት ነው። አሁንም ይሄውን የሚሰራ ቦርድ ስለሆነ መጀመሪያ ፋይሉን ሪድ እናደርጋለን። ሪድ የምናደርገው ከአይሲው ላይ ወደ ኮምፒውተራችን ላይ ሴቭ ለማድረግ ነው ማለት ነው። ሪድ እንለዋለን። ሪድ አድርጎ አንብቦ ምናምን ይጨርሳል። ሲጨርስ ቬሪፋይ ያደርጋል። ቬሪፋይ ሲያደርግ እንደቀደሙ ፋይሉን ሴቭ ለማድረግ የሚረዳንን ፎልደር እና ስም ያመጣልናል ማለት ነው። ይሄ ሲሆን አሁን የሪሲቨሩን ሞዴል እና ብራንድ ከነ ምናምኑ አስቀምጣለሁ ማለት ነው። እና እዚህ ጋር እንደተረሱ ማልፈልገው ነገር 25Q32 ዲቴክት ስታደርጓቸው 25Q32 የሚሉ አይሲዎች 4 ሜጋባይት ሲሆኑ 25Q64 የሚሉት ደግሞ እዚህ ጋር እንደምታዩት አሁን ደግሞ ያደረኩትኝ ኦፕን አድርገና ፋይሉን ወደ አይሲው ደግሞ ለመጫን ስፈልግ በዚህቹ ኬብል የምፈልገውን ፋይል ኦፕን ብዬ ፋይሉን አስገባለሁ። ቀጥይ ራይት የምትለውን አማራጭ ነካና ኦኬ የምትለዋ ሜሴጅ እስከምትመጣልኝ ድረስ እጠብቃለሁ ማለት ነው። ኦኬ የምትለዋ ሜሴጅ እስከምትመጣ ድረስ መጠበቅ ይኖርብናል፣ ግድ ነው። አሁን ይሄ ራይት እያደረገ ነው። ራይት አድርጎ እስከሚጨርስ እንጠብቃለን። ከዚህ በተጨማሪ አይሲው ልክ ስማርት አይደንቲፋይ ስታደርጉት 25Q32 የሚል ከሆነ 4 ሜጋባይት ነው። 25Q64 የሚል ከሆነ 8 ሜጋባይት ነው። 25Q128 የሚል ከሆነ 16 ሜጋባይት ነው። 25Q256 የሚል ከሆነ
32 ሜጋባይት ነው። እንደዚህ እያለ ይቀንሳል ይቀጥላል ማለት ነው። ፋይሉን ሴቭ እናደርጋለን ማለት ነው። ፋይሉን ሴቭ ካደረግን በኋላ ፋይላችን እንዳይጠፋብን ፋይላችን ሃርድ ዲስካችን ፌል ቢያደርግብን የተለያዩ ቦታዎች ላይ ባክአፕ ማስቀመጣችሁን እንዳትረሱ። ለዛሬ ያዘጋጀነው ቪዲዮ ይህንን ይመስል ነበር። ስላያችሁልን በጣም እናመሰግናለን። እንደዚህ አይነት ቪዲዮዎችን መስራት በጣም ጊዜና ሰዓትን የሚፈጅ ነገር ስለሆነ ቪዲዮውን አይታችሁት ከወደዳችሁት ላይክ ማድረጋችሁን እንዳትረሱ። ጥያቄ ካለ እዚሁ ኮሜንት ላይ ያስቀምጡልን። እንወዳችኋለን። እናመሰግናለን። ቻው ቻው። ኮሜንት ፒከር ይባላል። እንደምትመለከቱት የቪዲዮ ሊንክ አስገባውኝ 82 ሰዎች አሉ ብሎኛል። ራንደምሊ ስንመርጥ ባሚ አቢ ይላል። ይህ ሰው ግን ስልክ ቁጥሩን ስላላስቀመጠ ቀጣዩን ሰው እንመርጣለን። ባንቺ አለም ታደሰ ትባላለች። ዩቲዩብ ኮሜንት ላይ እንሄድና ሰርች እናረጋታለን። በጣም ደስ የሚል ነው። ሁሌም ለቴክኖሎጂ ቀዳሚ ስለሆንክ ብላለች። ደውለን የምንሰጣት ይሆናል። በጣም እናመሰግናለን። ወደፊትም አትጥፊ። እናመሰግናለን። ቀጣዩን ሰው ደግሞ ድጋሚ ፒክ የምናደርግ ይሆናል። ስታርት እንለዋለን። እንጠብቃለን ትንሽ። ናትኔል አባይ በጣም እናመሰግናለን ወንድማችን ይላል። እኛም እናመሰግናለን። ቪዲዮውን ላይክ፣ ኮሜንት እና ሼር ማድረጋችሁ እንዳትረሱ። በጣም አመሰግናለሁ ስላያችሁልኝ። መልካም ጊዜ፣ መልካም ቀን። ቻው ቻው።